በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ እስራኤል ወአምላክ አበዊነ ቅዱሳን ዘተሳለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ለስና አደረሰን። ስለ ቸርነቱ ስለ ምህረቱ ቅዱስ ስሙ የተመሰገነ ይሁንና እናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምህረቱ ይቅርታው ለዘላለም የባህሪ ገንዘብ የሆነ ዘላለም ስላሴ ስሙ በድጋሚ ተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል እመቤታችን ማርያም ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንግዲህ የጀመርነውን ትምህርት እግዚአብሔር ቢፈቅድ ዛሬ ማጠቃለያው ባይሆንም እንኳን የወላዲተ አምላክ በቅዱሳን ነቢያት የሚለው የመጨረሻው ክፍል 22 ዛሬ የምንማር ይሆናል ማለት ነው። ነገም በቤታችን አጠቃላይ 22 ክፍል የሆነው ትምህርት ማጠቃለያ ነገ እግዚአብሔር ቢፈቅድ ባጭር የምንሰጥ ይሆናል ማለት ነው እንደ ቸርነቱ መጠን። ስለዚህ ዛሬ ያው የዕለቱን በዓላት አይተን ከዚያ ትናንት እንደነገርኳችሁ ከነቢያት ወገን የተወሰኑትን እንደመጨረሻ ተመልክተን ከዚያ ታምሯን ነግረን ሰምተን የምንጨርስ ይሆናል ማለት ነው በቸርነቱ መጠን። እንግዲህ ቸሩ መድኃኔዓለም ስለ ቸርነቱ በሁሉ መጠን እንዲረዳን ለምነዋለን። ዛሬ እንግዲህ እመቤታችን የድንግል ማርያም የዓመታዊ በዓሏ የትንሳኤዋ የእርገቷ የፍልሰቷ ማጠቃለያ ነው። ነሐሴ 21 ቀን ማለት ነው። ከዚህ በኋላ እመቤታችን ግዝት በዓል በአዲስ ዓመት መስከረም 10 ነው እንጂ ከዚህ በኋላ እመቤታችን ግዝት በዓል የለም። ስለዚህ ዛሬ ወላዲተ አምላክ በቅዱሳን ነቢያት የሚለው እንዳልኳችሁ እንጨርሳለን። ከዛ ውጪ ግን እለቱ የእመቤታችን ደገኛ በዓል ነውና ማምላክ ድንግል ማርያምን መጽሐፈ ስንክሳር ላይ ለእለቱ እንደሚስማማ አባታችን ቅዱስ አርከስሎስ ይደርሰት እየደረሰ እንግዲህ ባለፈው እንደነገርኳችሁ ዛሬ አርኬ ብለን የምንጠራው ከዘመን በኋላ ነው አርኬ ተባለ እንጂ ጥንቱን ስሙ አርኬ ሳይሆን መዝሙረ ፍስሐን ወጸሎተ ተኩዛን ነው የሚባለው። እንግዲህ ደስ የተሰኙ ሰዎች የሚዘምሩበት ያዘኑ ሰዎች የሚጸልዩበት ነው። እንግዲህ መዝሙረ ፍስሐን ማለቱ ማንም ደስ ያለው ቢኖር ይዘምር፣ ጸሎተ ተኩዛን መባሉ ማንም ያዘነ ቢኖር ይጸልይ ተብሎ በሐዋርያው ቅዱስ ያዕቆብ መልእክት ላይ ተነግሯልና ከሱ ጋር በተያዘ መዝሙረ ፍስሐን ወጸሎተ ተኩዛን በሚል ለዓመቱ የሚሆነውን አርኬ አዘጋጅቷል። ግን አሁን ዛሬ ስንክሳር ላይ የምትመለከቱት ሁሉ ማርኬ የሱ ነው ማለት አይደለም። አንዳንዶቹ አልፎ እሱ ካረፈ በኋላ የተደረሱ አሉ። እሱ ካረፈ በኋላ ለምሳሌ አጼ ገላውዲዮስ ሰማዕትነት ሲቀበሉ አባ አርከስሎስ በሕይወት አልነበሩም። አቡነ ሀብተ ማርያም ሲያርፉ አባ አርከስሎስ በሕይወት አልነበረም። በዚህ ምክንያት አንዳንዶቹ አልፎ በጣም ጥቂት የሚባሉት ናቸው። አብዛኞቹ ስለ እመቤታችን ስለ ጌታ ስለ መስቀሉ ስለ ቅዱሳን የተደረሱት አብዛኞቹ ግን ከዚህ ቅዱስ አርኬ ተወስዱ ናቸው። በቤተክርስቲያን አርኬ ሁለት አይነት አርኬ ነው የምናውቀው። አንደኛው አርኬ ያባ መዝሙረ ክርስቶስ ወይም ብዙዎቻችን አባ ባህሪ እንላቸው የኦሮሞን ህዝብ ታሪክ የጻፉት ሳቸው አላቸው። እንደዚህ በተመሳሳይ ያመቱን በሙሉ አዘጋጅተዋል። እንግዲህ አባ መዝሙረ ክርስቶስም በተመሳሳይ እድሜያቸው ረጅም ስለሆነ እንጂ አባ ጊዮርጊስ ዘጋስጫ ተማሪ ናቸው ይባላል። አባ ጊዮርጊስ ዘጋስጫ ደግሞ ሁለቱን አባቶች ሌሎችንም ሊቃውንት ጨምረው አባ እዝራን ጨምረው ወለዱ ናቸው። ዛሬ ደግሞ አመታዊ ባላቸው እንደሆነ ታውቃላችሁ። ስለዚህ ከአርኬ ወገን የዛሬውን ሰላም ለኪ ለዘእምኔኪ ወጻ ዘያድህን እግዚ እንስሳ ወሰብአ ብሏል። እንግዲህ ካንቺ የተወለደ ሰውንም እንስሳትንም የሚያድን ነውና ስለወለድሽልን ሰላምታ ምስጋና ናቀርብልሻለን ይላል ደራሲ። ምነዋ እግዚአብሔር ያዳነ ክርስቶስ ያዳነ ሰው እንጂ እንስሳትን ነው ቢሉ እንስሳትንም አድኗል። በምን ታውቋል ቢሉ በማዳን ስራ ውስጥ እንዲሳተፉ አድርጓቸዋል። ጌታ ቢሰደድ በአህያ ሆሳዕናን ቢያውድ በአህያ አድርጓልና ከዚያም በተረፈ ሌሎች ስራዎችን አሳይቷል። ዋናው ምክንያት ግን እሱ አይደለም። አንድም ጥንት ሰባትካት በሰው ልጆች ጥፋት ሰባትካት በጥፋታቸው ሲጠፉ የቀድሞ ሰዎች እንስሳት አራዊት አይዋፍ አብረው ጠፍተው ነበርና የሰው ልጅ ካመላኩ ከታረቀ አብረው አይጠፉምና እነርሱ መዳናቸው ነው ምንም በሰማይ ተስፋ ባይኖራቸው ሁለተኛ ነገር እንስሳትን ማዳኑ በምን ታውቋል ወይም ደግሞ ሰው መሆኑ ተድላ በምን ታውቋል ቢሉ የጌታ መወለድ በዚህ በቋራ እንግዲህ እንደምታውቁት የማይበረ ስላሴ የጎነነውና የልደት ቀን አባቶቻችን ስግደት የላቸውም ገድላ ያጸኑምና ቋርፍ ለማስ ብሎ ቋፍ ሲምስ አንዲት ሚዳቋ ትዘላለችና ምን ይያለች ነው ብሎ ግራ ገብቶ ተገርሞ እስቲ ግለጥልኝ ጌታዬ ምን ትላለች እቺ ሚዳቋ ሰውየው ወይም ያ ባህታዊ ከልባው የማይረግ የደረሰ ነበርና ከማስተዋል ማረግ የደረሰ ነውና አይ ምትለው ነገር ልረዳ አወዳለሁ ብሏል የለመኑትን የማይነሳ ጌታ ልሳኑን ገለጠለት ምትለው ዮም ተወለበ የዛ ሁሉ ዓለም ዛሬ ዓለም በዛው ሁሉ ተወለደ ያለች ትዘል ደስ ይላት ነበር ለካ ቅዱስ ኤፍሬም ሶራዊ በወዳሴ ማርያም በሰኙ ወኩሉ ፍጥረት ተፈሳ በመጻአትከ ባንተ ሰው መሆን ፍጥረት ሁሉ ደስ አለው ያለ ለካ ለዚህ ነው ብሎ ምስጢር ተረድቶ ደስ ብሎታል እሱም ብቻ ማደለ ዘያድን እግዚ እንስሳ ወሰባ አለ እንስሳትን ከምን ያድናቸዋል ቢሉ በመድር በሰው ልጆች የሚጣፋው ጥፋት የሚመጣው ጥፋት አብሮ ስለሚያጠፋቸው ያም ብቻ አይደለ እንስሳት በአዲስ ኪዳን በብሉይ ኪዳን እንስሳት የሰው ልጆችን የሚያስፈሩ የሚያባሩ ነበሩ አልፎ አልፎ እነ ዳንኤል እንኳን ቢሆንም እንዳይበላ አፉን ዘጋ እንጂ እንደ አዲስ ኪዳን አልነበረም በአዲስ ኪዳን ግን አራዊት ለሰው ልጆች የሚገዙ ሆነዋል ለምሳሌ ናቡነ ገብረ መንፈስ ቅዱስ ናቡነ ሳሙኤል ዘዋልድባ እና በአንበዝ ሐዘሎ እና በብንያሚን የበረሃው ሌሎችም ቅዱሳን ዮሴፍ አረጋዊን ጨምሮ በአንበሳ ጀርባ የሚቀመጡ ነበሩ እሱ ብቻ ሳይሆን እንስሳት አንደበት አውጥተው ይሰብኩ ነበር ቅዱስ መርቆሬዎስ ሰማዕትነት ከተቀበለ በኋላ 15 ዓመት ፈረሱ በልሳነ ሰብ አስተምሯል የነ አባ ቆሪል ግመል እንደሰው ይናገር ነበር እና ቅዱሳንን ያገለገለው እንስሳት እንኳን እንደሰው አንደበት አውጥቶ እስከመናገር ደርሰው ነበርና ዘያድን እግዚ እንስሳ ወሰባ ብሎ አለ ከዚህ በኋላ ግን ከመስጋና ወደ ለመና አርኬ ለመቤታችን ሲሆን ብዙ ጊዜ እኩሉ መስጋና እኩሉ ለመና ነው በቁስ ለኃጢያት ስጋዬ አመበሆ በሆወጽ አይላል ስጋዬ በኃጢያት ቁስል ምክንያት ሲገማ ሲሸት ተራኑ ሲለውጥ መቼም የሥጋ ቁስል ተራኑ ሲለውጥ ይታወቃል አያስቀርብም ወላጅ እናት እንኳን ብትሆን አንዳንዴ ያሰቀቃል አይደል የኃጢያት ቁስል የነፍስ ቁስል ግን አይታይ ሆኖ ለንጹሃን ለመላእክት የሚታያቸው ነውና ለኛ ስለማይታየን አብዛኞቻችን እጅግ የገማ አንዋማር ምናልባትም በጣም የቆሸሸ ብዙ ጊዜ አይታችሁ ከሆነ ጠባቂ መላእክታችን የማይቀርብን ለዛ ነው ያጠረን ለመንፈሳውያን ካልሆነ ለስጋዋን አይሸትም ለምሳሌ ብዙዎቻችን የስጋ ጠረናችንን በሽቶ ነው አይደለ ለመጋረድ ምን ሞከረው በሽቶ በመረብረብ ግን የሰው ልጅ ጠረንን ለማጥፋት ተመራጩ ነገር ሽቶ ነው ወይስ ውሃ ነው እንዴት ዋላችሁ ሽቱ ነው ወይስ ውሃ ነው ውሃ ነው አይደለም ህጽበት ነው መታጠብ ነው የነፍስ በሽታ ደግሞ የሚታጠበው ምንም አይነት መንፈሳዊ ሥራ ብትሰራ አይታጠብም ግማቱ አይልቅ መጀመሪያውኑ አንድ ልብስ ሽቶ ከመረብረቡ በነገራችሁ ላይ ቆሻሻ ልብስ ላይ ሽቶ ብታረጉበት ለጊዜው ሽቶ ከልብሱ ላይ ያረፈው ሳይሆን ወደ ልብሱ ሲረጭ አየር ላይ የሚበተናል እሱ ጥሩ ጠረን ያመጣላችኋል እስኪ አድራችሁ ሽቶት ቆሻሻ ልብስ ላይ ሽቶ ሲል ለክ እንደዛ ሰው ንስሐ ሳይገባ ቢዘምር ቢሰብክ ቢያገለግል የፈለገውን መንፈሳዊ ሥራ ቢሰራ የበለጠ ይገማል ስለዚህ የመጀመሪያ ነገር ልብስ ከሽቱ የሚቀድመው ከውሃ ማድረስ ነው ስለዚህ ለዚያ ነው ይረከብኩ ማርያም እንበልየኪ አሐደ ባቁአ እመቤቴ ካንቺ ካንዲቱ ካምላክና ተበቀር የሚረባኝ የሚጠቅመኝ አላገኘው ስለዚህ እመ ይገበርኪ ለዛ ሐዲስ መልካም እመቤቴ አዲስ መልክ ስሪልኝ ማለት የሰው ልጅ ታቃላችሁ አይደለም ለምሳሌ ጭቃ ወርሶት መታዩት ሰው ጭቃ ሆኖ ስታዩት ሌላ መልክ ነው አይደለም ታጥቦ ስታዩት ሌላ መልክ ነው አይደለም ጠጉሩ በጣም ያደገ ሰው ስታዩት ሌላ መልክ ነው ሲቆረጥ አሁን እኔ ጽሜ ተላጭቶ ብታዩ ሌላ ሰው ነው የሚመስለው አይደለም ልክ እንደዛ ድሮ ያለ ጽሜ የሚያቀኝ ሰው ዛሬ ቤ ነው አይደለም ብሎ መጠራጠሩ አይቀርም አዲስ መልክ ነው ይሄ እመ ይገበርኪ ለታ አዲስ መልካ ያ ማለት ያጥያት ፊት የለውጥሽ የጽድቅ ፊት ቆሻሻ ፊት የለውጥሽ ፊት የሚለው የነፍስ ፊትን እንዲያለ ፊት ስሪልኝ አድኝ ብሎ ይለምናልና እመቤታችን ድንግል ማርያም ጣይመ ፍቅሯ አይደረብን አሜን እመቤታችን ድንግል ማርያም አባቶቻችን ምን ብሎ ያመሰግኗታል ቢሉ ትምክህተ ዘመድነ የባህሪያችን መመኪያ እናውላችሁ እግዚአብሔር ይመስገን የሰው ልጅ እግዚአብሔር ሲፈጥረው በሚመካ ገንዘብ የሚመካበት ነገር ሰጥቶታል ባሪያው በመሳሌው ፈጥሮታል በሰባት አብታት አክብሮታል የምድር ገዢ አድርጎታል በፍጥረታት ሁሉ ላይ ሾሞታል ነገር ግን በራሱ ጊዜ ተዋረደና ምናችን ባሕሪያችን ተዋረደ ጎሰቆለ አብርሃምን ያክል ጻድቅ ዳዊትን ያክል ጻድቅ ኖህን ያክል ጻድቅ ሄኖክን ያክል ጻድቅ አቤልን ያክል ሰማዕት ዳንኤልን ኢሳይያስን ኤርሚያስን ያክል ነቢይ እነዚያስ እነዘሩባቤልን የመሰለ ንጉስ የጎሰቆሎም ባህሪ ማስተካከል አልቻላቸው ጻድቃን ናቸው ግን ባህሪያቸው ጎስቆሎ ነበር ስለዚህ ይሄ ጎሰቆለ ባህሪ የታደሰ በመቤታችን ምክንያት ነው ስለዚህ አባው ምን ይሏታል ትምክተ ዘመድነ ቅዱስ ያሬድ ነው የባህሪያችን መመኪያ እንዴት ቢሉ ጌታ ሆይ በወሊዶ ተዚአከ አንተን በመውለዷ የባህሪያችን መመኪያ ባህሪያችን የከበረ የገነነ ከፍ ከፍ ያለ በነግራችሁ ላይ ቅዱሳን ታምራት ቢሰሩ ድንቅ ቢያደርጉ ኃጣንን ከሲኦል ቢያወጡ መቼም ያልተደረገ ታምር የለም ጌታ በማቴዎስ ወንጌል ምዕራፍ 10 ላይ ዱያነ ፈውሱ የትኛውንም መም ፈውሱ ተብሏል አይደለም በማን ምክንያት በድንግል ማርያም ምክንያት ሰጪ ልጇ ምክንያታው ይህም የመሰጠት ምክንያት መቤታችን ሙታንን አንሱ አለ ዱያንን ፈውሱ አለ ለምጻሞችን አንጹ አለ አጋንንትን አሳደዱ አለ መጽሐፍ ምን ይላል ሰው ስንሆን እንደ አምላክ ሆነን ይኩኑ አማልክት ብሎ መጽሐፍ ኪዳን እንዲያመጣው አማልክት ዘበጸጋ ይሆኑ በመቤታችን ምክንያት ነው ለምን አምላክን ስለወለደችልን ስለዚህ ቅዱስ ቄርሎስ ምን ይላል የቀና እምነት ቅድስት ድንግል ማርያምን ወላዲተ አምላክ ማመን ይበቃል ይላል ይበቃ ለምን ድንግል ማርያምን ታኦዶክስ ብሎ ወላዲተ እግዚአብሔር ብሎ ማያምን ሰው ኢየሱስ ክርስቶስን ማመን ስለማይችል እናትም ከተዘመድነ በወሊዶ ተዚአከ አንተም በመውለዷ የባህሪያችን መመኪያ ሆነች ይእቲ እግዝእትነ እሷ ምናችን ናት እመቤታችን ማርያም ድንግል እመቤታችን ናት ይላልና እንዲያው አባቶቻችን ሲያመሰግኗት እንዲህ ይሏታል እሱ ብቻ አይደለም አባቶቻችን እህቶሙ ለመላእክት ትንቢቶሙ ለነቢያት ስብከቶሙ ለሐዋርያት ሞገሶሙ ለአርድእት እሞሙ ለሰማዕት ተዝካረ ተጋድሎቶሙ ለጻድቃን መጽደቂቶሙ ለኃጥአን ናዛዚቶሙ ለሕዙናን ፈዋሲቶሙ ለሕሙማን መጽንዒሆሙ ለድኩማን ከዚህ ነስቶ ሲብጸጋኪ ባዩ መላእክት ላይ ምን ይላል ሲብጸጋኪ ወግዝቴ ማርያም አንቅህኒ ምነዋም ከንቅልፍ አንቅኝ ከስጋም ከነፍስም አጽነኒም ድካም ከድካም አጽኝ ከነፍስም ከስጋም ሰውርኒ ምርሳተ ዝንቱ ዓለም ከዚህ ዓለም ቆሻሻ ነገር ሰውሪኝ አንድም ህማመ ዝንቱ ዓለም ከዚህ ዓለም ከነፍስ ከስጋ ደዌ ሰውሪኝ መሰረተ ሕይወት ማርያም የሕይወት የድነት መሰረት ድንግል ማርያም ወጥንተ መድኃኒት ዘእምቅድም ከጥንት ከመነሻው መድኃኒት መላእክት ሲሰብሁኪ በአርያም በአርያም ያለው መላእክት ያመሰግኑሻል ወምድር ደቂቀ አዳም በምድር ያዳም ልጆች ያመሰግኑሻል አለ እስከ ዘላለሙ ድረስ የድንግል ማርያም ስሟ የተመሰገነ ይሁን። ዛሬ እንግዲህ ከተከበሩ አምስት በዓላት ጥቂት ነገር እናንሳ። አንደኛ በዓል የእናታችን የንግስተ ሳባ ዓመታዊ የልደት በዓሏ ነው። የእቺ ቅድስት እናት ስሟ ማክዳ ይባላል። ውብ፣ ደግ፣ ድንግል፣ አስተዋይ ሴት ናት። ከክርስቶስ ልደት 980 ዓመት በፊት ወይም በጥቅሉ 1000 ዓመት በፊት በኢትዮጵያ የነገሰች ደገኛ ሴት ናት። የእቺ ቅድስት እናት የኢትዮጵያ ንግስት ሆና እንደምታውቁት እኛ አንድ ኢትዮጵያውያን የምንታወቀው በጣም ዝነኛ የሆነበት ነገር አለ። በተለይ የ20ኛው ምዕት ክፍለ ዘመን ትውልድ እና የ21ኛው ምዕት ክፍለ ዘመን ትውልድ አንድ በጣም ዝነኛ ያደረገን ነገር አለ አይደለም? አይከኖቻችን መግደል እናውቅበታለን። ደናውላችሁ አጼ ሚኒልክን ተወዷቸዋላችሁ? ንገሩኝ። አጼ ሚኒልክ አማራ ናቸው አይደሉም? አማራ ክልል ውስጥ ያለ የደንቆሮ ጥርቅም አጼ ሚኒልክን የሚገላቸው አጼ ሚኒልክ ምንድናቸው በማለት ነው? አማራ ናቸው። ትግራይ ያለው ደንቆሮ አጼ ዮሐንስን የሚገላቸው ምንድናቸው በማለት ነው? ትግሬ ናቸው በማለት። ጎንደር ያለ ደንቆሮ ቴዎድሮስን የሚገለው በመንድን ነው? ጎንደሪ ነው ማለት። በነገራችሁ ላይ ግን እነዚህን ሰዎች ትግሬ፣ ጎንደሪ፣ አማራ ምናምን ኦሮሞ ለማለት ማስረጃ አለ? ደናውላችሁ እንዴት ዋላችሁ? እንኳን ለነሱ እኛ ራሳችን ምን እንደሆነን ማስረጃ አለ? እንዴት ዋላችሁ? የለንም እኮ ለራሳችን እንኳን ማስረጃ የለንም። እንኳን ለምኒልክ፣ ለቴዎድሮስ እና ትልቁ ነገር እንኳን ንግስተ ሳባን ያጥንቲቱን ንግስተ ሳባን እኮ እንደመፈጠሩ አራስተናታል። እኛ ዝም ስንል ታዲያ ፈረንጆቹ ስራቸውን ይሰራሉ። በጣም ክፉ። በነገራችሁ ላይ ትናንት የጸጥታው ምክር ቤት ስብሰባ ተከታተላችኋል? ምን ያህል ክፉዎች መሆናቸው መታወቃቸው። በነገራችሁ ላይ ራሽያ፣ ኢንዲያና ቻይና ከኢትዮጵያ ጎን የቆሙት ደግ ስለሆኑ አይደለም፣ ጥቅም ስላላቸው። ይሄን ማወቅ አለባችሁ። ነገ እነሱም ተገለብተው ተላት ሊሆን ይችላል። ምክንያቱም በፖለቲካ ዓለም ጥቅም እንጂ ወዳጅ የለም። ቻይና እኛ ጋር ምን እንዳላት ታውቃለች። ራሽያ ከኛ ጋር ምን ውል ኪዳን እንዳላት ታውቃለች። ኢንዲያ በተመሳሳይ። ይሄን ማወቅ አለባችሁ። ለጊዜው ግን እናመሰግናችኋለን። አነሰም በዛ ይሻላል ደግሞ አሁን ታቃላችሁ። አሁን ኑሮ ውድነት አዲስ አበባ እንዴት ገንዘብ ያላት ሴት ሀብታም ናትና አማረረች። ኑሮ ውድነት አላኖርን። አንቺ ሀብታሚቱ እንደዛ ያልሽ ዳሃው ምን ሊሆን ነው? እኔ በነገራችሁ ላይ በህይወቴ ገበያ የሚባል አላውቅም። ገበያ ሄጄ የገዛውበት ቀን ትዝ አይለኝም። እና እኔ እንጨት ማውቅ እንጨት ይሃያ እንጨት ማለት ነው 4 ብር ይያል አቃለሁ። ከዛ በኋላ ስንት እንደሆነ አላውቀውም። የወነቴን ነው። ጤፍ እንኳን ሲያወሩ ሰማለሁ። ግን በፊት እኔ ገበያ ሰውታ ማድጋ ጤፍ ሲሸጥ የነበረው 45-50 እንደዛ አካባቢ አስተውሳለሁ፣ ይለጆኝ ማለት ነው። ክሰል እንደዚሁ ኩንታሉ 8 ብር 9 ብር እንደዛ ብቻ ያንን ነው ማስተዋወስና አሁን በጣም ይዷል። አሁን እኔ ክሰል ስንት እንደሆነ በተነግሩኝ አላቀም። እንዴ ቤት አለ አይደል ብትሉም ይገዛን ማለት አስቤዛው ሰጥቶ መሄድ ነው። ዛም ይገዛዋል። እና ራሷን ልብስ ጫማ ስንት እንደሚሸጥ አላቀም። በትናንት መጥቶ አንድ ለአንድ ሽማግሌ መምህር ናቸውና ጫማና ልብስ የላቸውም ባለኝ እና አንድ ሱሪ አንድ ሸሚዝ አንድ ጫማ ለመግዛት ስንት ልስጥ ገንዘብ እየሰለው 2200 ብር አለኝ። ያማል ነው ሰርቀኝ ፈልገህ ነው አንድ ሸሚዝ አንድ ጫማ? የወነቴን ነው። በርግጥ ይሄን ያክል አይሆንም። እኔ እኮ እዛ ራፐሮቹ የሚለብሱት ጫማው ልብስ አይደለም ልብስ ነው ያልኩኝ። የእውነቴን ነው። ለነገሩ ኩታ ማን ነው ያ ልጅ? እናንተ ኩታ ይገዛላችሁ ተብሎ በዛው አምጻችሁ ቀራችኋል። እኔ ዳ አይለብኝም ተናገራለሁ። ኋላ ዋጋ እየጨመረ ሄዶ ሄደ ጠይቅ ብለው 1600 ብር አንድ ኩታ አሉኝ አለ። ኦሮ ወንድሜ ደሞ 7 ናቸው መሰለኝ 7 ጊዜ 1600 አራ የማደግም አይደለም። ፎጣ ነው መገዛላችሁ ካልሆነ ወይ ደግሞ ያንገዝ ቸከው ለተወለተ ታሪክ የሚሰጣችሁ ለሁሉ ማስተዋወሳችሁ ግዙ። ሂሳቡን ገንዘቡን እንሰጣችኋለን የራሳችሁ ዳ ነው። እኔ ተናገር ያለሁኝ እና 1600 ኩታ ሲል በጣም ገርሞኛል። ለሁሉም ዋናው ትልቁ ነገር ምንድነው? ብቻ የኑሮ ውድነት ማዕቀብ ከመጣ ታቆታላችሁ እዛው ለሞና መኖር አትችሉም ብዙ ሰው በረሃብ ያልቃል መጥፎ ነው ማዕቀብ በጣም መጥፎ ነገር ነው ወደ ጉዳያችን እንመለስና ለሁሉም አይከኖቻችንን እንገላቸዋለን እና ንግስተ ሳባ ኢትዮጵያዊቷ ንግስት አስቡት መጽሐፍ ቅዱስ ላይ በአንደኛ ነገሥት ምዕራፍ 10 ላይ ሄዳ ሶሎሞንን ልትፈትነው ነው የሚለው አሁን ይሄኮ ዓለምን ለመፈት ሶሎሞን ማለት እኮ ክርስቶስ ካንተም በፊት ካንተም በኋላ እንዳንተ ያለ ጥበበኛ አልቦም ቅድሚያ ከዋልቦም ድሬ ከብሎታል ልብ በሉ አሁን እናንተ ተወቻችን እንኳን ሰው በጥበብ በፈሊጥ ለመፈተን ግራ ቀኝ እንኳን ታስተውላላችሁ የሴት ልጅ ሀብቷ ምንድነው ሴት ልጅ ሀብቷ ፈሊጥና ትግስት ነው የሚባለው ሴት ልጅ ዓለምን በቁጥጥሩ አስር መታስገባ በመታገስና በማስተዋሉ የዛሬ እህቶቻችን ደግሞ ለጣም ይገር ቅንጣት ታክል ትግስት ይላችሁ ፈሊጥ አለ አይደለም ታቃላችሁ ሴት ልጅ እንኳን ወንድ አንበሳት ዓለም እንዳልች ይባላል እስኪ አስተውሉት እህቶቻችን ብዙ ጊዜ እናንተ ላይ ምጮሁ ለምንድነው ታቃላችሁ አገርም የተበላሸው በእናንተ ቀድሞም የቀና በእናንተ ነው አሁንም የተበላሸው በእናንተ ነው ወደፊትም ይቀና ከሆነ በእናንተ ነው አደጋው ደግሞ የሚወሰናንተ አሁን ጭንቅላቴ በጣም ታውቆ ስለነበር ጸሎት ላይ ጥሩ አልነበርኩም አንድ አንድ ቦታዎች ላይ የደወልን መረጃን ጠይቃለን እናጣራለን እና ይሄ ቲፒኤልኤፍ የሚባል ያጋንን ሰራዊት አጸያፊ ነው እህቶቼ ደጋግም የምናገረው እኔ ላሰቀቃችሁ ፈልጌ አይደለም እኔ በጣም ነው የሚሰቀኝ ሰው ተገደለ ሲባል አላዝንም ምክንያቱም ተገላገለ በየስለማም ለቀሪ ነው የሚያሳዝነው አንድ ባልደረባችን የነበረ ሰው ዜና ሊሰራ ሰዎች የተገደሉበት ተልቆ ሲሄድ ሲገባ የዘመዶቹ ቤት ነው ሶስት አስከሬን የተጋደመበት ቤት ማለት ነው ዜና ሊሰራ ነው እሱ አይደለም ይጨነቀኝ በግልጽ ልንገራችሁ ለሱ አዝኛለሁ ሟቾቹ ግን ተገላገሉ ዘሞተሳ አይረፈንዲል ግን ሰቦት የሶስት አመት ህፃን መድፈር እዚህ አይደለም እዛም ተደርጓል ምድር መለሳ ነው እናደረሱት ደናውላችሁ ማንንም ያደርገው ማንንም እዛም ተደርጓል አንዳንዴ ፍትሃዊነታችን አንዘንቀ ማለት እዚህ አማራ ነኝ ስለተባለ ብቻ ትግራይ ላይ የተሰራውን ግፍ መርሳት ኤርትራ ሰራዊት ይስራው ጅኒ ይስራው ወላ ሱዳናዊ ይስራው እሱ ጉዳያችን ግን ተደርጓል ሽማግሌ መጻናትም ተደፍሯል አሁንም እየተደረገ ያለው እንደዛ ነው ወልዲያን አታስቧት ንፋስ መውጫ ጋይንተና ምን አስቡት እንግዲህ የሶስት አመት ጻን መድፈር ሰውት ምን እንዲሆን ነው አንዲትን ሴት ለ6 ለ7 ለ10 ምን እንዲሆን ነው አባትን አስሮ ከፊት ለፊት አስቀምጦ ሚስቱን ልጆቹን ፊቱ ላይ ልብስ አስወልቆ መጫወት ማለት እኔ ብቻ ለምን ተሰቀቀ ለምን ተሰቃያለሁ እኔ ብቻዬን እወቁት እናንተ ነገ ያጽዋ ይደርሳል ይመጣል ተናግሬ ነበር ድሮ ያኔ እናልቅስ ያኔ እንጩ እዛ መከራ አለ ትመጣለች እቺ ነገር ብያለሁ ይሁን መተወገኖቻችን ይሆኑ እኔ አሁን ስቃይ ነው በዚህ ወቅት ላይ እኔ መተው ወይ እኔ ቢገልሉኝም ችግር የለውም ወይ የኔን የሆኑ ሰዎች ቢጨፈጭፋቸውም ችግር የለውም እሷ አይደለም ማሳሰቢው ነገር ሌላ ነገር አይሆን እንጂ መግደል ሲሳይ ነው ሚገለን ሰው ለኛ ወዳጃችን ነው ለዚህ ነገር አሁንም ድጋሚና ድጋሚ አሁንም ምነግራችሁ ነገር እንደ ክርስቲያን መጸለይን እንደ ኢትዮጵያዊ ደግሞ ወገባችሁን ታጥቃችሁ ማድረግ ያለባችሁ ማድረግ እንዳትረሱ ምንም ጥያቄ የለውም በቃ የኦርቶዶክሳውያን ጦርነትና ናሚ ድሮ ቀረሱ እሱ ለምንናል እንደዛ የሆነ ኦርቶዶክሳዊ ነውና እህቴን ይድፈራት አይደለም እቺም አይደለም ኦርቶዶክሳዊ ነውና ቤተክርስቲያን አፍርሳን ለማለት አቤተክርስቲያናት ምን እንደደረሰባችሁ ይላችሁ ጠይቁ ምን እንደተደረጉ እንኳን የገጠሩ የከተማው ስለዚህ ጥያቄ የለውም አሁንም በቀደም የነገርኳችሁ ድጋሚ ልንገራችሁ እኔ ትግራይ ህዝብ ከፋዋል ምናምን አይመለከተኝም እኔ እውነት ካለች በግልጽ እየተነጋገርን ነው አይደለም እኛ ጉዳያችን ችግራችን እኛ በመጀመሪያ ደረጃ እዛ ለሆነው ነገር እኛ ተጠያቂዎች አይደለንም ምን አደረገንኛ ከጠየቁ መጠየቅ ያለባቸው ማከላዊ መንግስቱን ነው ያጠፋ አካል ካለ እሱን ይጠይቁ ህዝብ አማራ ክልል በሚባለው ያለው ህዝብ ምን በደለ ምን አጠፋ ደናውላችሁ እግዚአብሔር ይመስገን ወላሪታ አምላክ መስክርቱን ፈጣሪውን ይበድል ይሆናል እርስ በርሱ ይበዳደል ይሆናል ይሄ አማራም ይባለው ትግሬውን በደለ ኦሮሞም በደለ ማንም በደለ እዛ ወለጋ እየተደረገ ያለው ነገር ምንድነው ያደረገው ይሄ ህዝብ እዛ ያለችው ሴት ስለተደፈረች እዚ ያለው ምንም ያልበደለው እንደዚህ መሆን አለበት የሱዳን ወታደር እዚ ዳር መተማጭ አፍ ላይ ላደረገው በደል ካርቱም ያለች ሴት መደፈር አለባት ምን አመለ ምን አገባት ነውር አይደለ ስለዚህ ተናግሪያለሁ ሶስት ምርጫ ነው ያለን ምርጫ አንድ መታገል ነው ክነት የሌለው ሰው በሙሉ በግልጽ ነው የምነግራችሁ አሁን ዮርዳኖስ የጦርነት ጥሪ ያስተላልፈና ምን ትለኝ ይሆናል በግልጽ ልንገረን መጽሐፍ ይዤ መሰረት ይዤ ነው እዛ ትግራይ ያለ ልጅ ልዋጋ ፍቀድልኝ ሲል ነበር አንድ ዲያቆን ነበር ለድሮ ተማራችን ነበር አልፈቀድኩለትም አሁንም ለዲያቆናት አልፈቅድም እዚህ ለሱ ያልኩትን ድጋሜ ላችኋለሁ ክነቴን ተዋለው ካልክ ተዋጋ በቃ መብት ነው እኔ ሰው እዛ በኋላ መብት ነው ክነቱን ከጣለኝ ምን ይመለከተኛል ከዚህ በላይ ምንድነው የምንጠብቀው የሆነው ብቻ ሳይሆን የሆነ ያለው ነገር ብቻ ሳይሆን ወደፊት የሚሆነውን እስኪ ያስቡ እነሱ ለተጣሉ ህዝቡ ምን በደለስ አልልም ሰው ሰውኛው ነው ምን በደል ስለበደልን ነው ሁሉ እየተደረገ ትግራይም እየተደረገው በበደላችን ነው እዚህም እየተደረገ ያለው በበደላችን ነው ጥያቄ የለው ስለዚህ ተታገላለህ መታገል ያለብህ ሁሉ ማትታገል ለሚታገል ወደ ጅን ትሆናለህ እየራበው ሊዋጋል አይችልም እነን ሁሉ ማትችል ለሞትጸልያለህ አሊያ ወርድ ከራሴ ነው ቸሩ መድሃን ያለ ምንም መለምነው አይኔ ላይ ነገሮች ሳይደርሱ ወይ እንዲሸክፈኝ ወይ አንድ ቦታ እንዲያደርሰኝ ብቻ ነው ምንም ማየትና መስማት ማልፈልግ ማለት በምን በደል ያለለም እንደኔ በደለኛ የለም ግን ፈጣሬ ባሪያው ነኝና እንደዚህ አይነት ሰቆቃ ከመስማት አልፌ ማየት አልፈልግም እኔ ከነት ባይኖርኝ አላድርም አልልም ዛሬው ወጥቼ ነበር የሚሄደው እዛው ሰዎቹ ጋር ሄዳችሁ እንዴ ጌጥ እኮ ነው በቀደም ወንድሞቻችን ሞተው ተቀበሩ አይደል በቃ ጌጥ ነው ይሁን ጸልያለን ፍታሃትን ፈታለን በቃ አለቀ ምረት የእግዚአብሔር ስራ ነው ሲወልም ይክተት ገነትም ይክተት እሱ የሱ ስራ ነው አይመለከተንምኛ ንሳሃን ገብተን ሄድ ብቻ እንዳልኳችሁ አይጠምም ነገር ሁሉ ጮኸናል ብዙ አመት ያንድ ወጣት እድሜ ያክል ጮክ ያለው ይሰማኝ የለም እንጂ እስኪ እንግዲያው ለሁሉም እናታችን ንግስተ ሳባ እንደወጣቻችን እንዳልኳችሁ ያሰብኩትን ነገር ተናግሬ አላቀም ሁሉ ጊዜም ቢሆን እኔ እንደዚህ ባልል አሁን ያልኩትን ባልል ደስ ይለኛል እስቲ ወደ ጉዳይ ልመለስ ያናውላችሁ እግዚአብሔር ይመስገን አንተ ጮሮረ መታቆት ይኖራል ሊና እንትንሽ ማረም ይኖርብኛል እንዳልኳችሁ ከቀን አንስቶ ሊና እንደተናወጠ ነው ያለው አንተ ጮሮረ ስለማይታች እኔ በለምግባር ባህይቱ እመይጸድቅ አነ ቦኑ ለከንቱ ኪዳነ ኪኮና ሚለው ጥሩ ነው ጊዜውን የሚመስለ ነው መልካ ኪዳነ ምረት ላይ ያለ ኃይለ ቃል ነው በቅድስት ሥላሴ በመቤታችን በድንግል ማርያም እግዚአብሔር ባከበራቸው ቅዱሳን በጋራ እንዘምር አንሱት የጸድቅ አነ ለምግባራይቶ የጸድቅ አነ ቦኑ ለከንቱ ኪዳነ ኪኮነ ቦኑ ለከንቱ ኪዳነ ኪኮነ ቦኑ ለከንቱ ኪዳነ ኪኮነ ቦኑ ለከንቱ ኪዳነ ኪኮነ ስለ ዝማሬው ቸሩ መድኃኔዓለም ስሙ የተመሰገነ ይሁን የመቤታችን ጣይ መፍቅሯን ያሳደረብን እንግዲህ ንግስተ ሳባ በፈሊጥ ልትፈትነው ሄደች ፈተነችውም አየች ጥበቡን ኋላ አንተን በዙፋን ላይ ያስቀመጠ በእስራኤል ላይ ያነገሰ እግዚአብሔር ይመስገን ብላ እግዚአብሔርን መታመልክ መሆኗን በተግባር አሳየች ከዚያ በኋላ ሥርዓተ ወሪቱን እንዳቅማ ተምራ ታሪኩ ሰፊ ነው ሰሎሞን ማን ነው ምኒልክን ጸንሳ ተመለሰች ከዚያ በኋላ ያለው ታሪክ የሚታወቅ ነው እንግዲህ እቺ እናት በማቴዎስ ወንጌል በቅዱስ ማቴዎስ ወንጌል በምዕራፍ 12 ቁጥር 42 እስከ 45 ያለውን ስትመለከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር በፍርድ ቀን ያአዜብ ንግስት አዜብ ተነስታ ይሄን ትውልድ ትፈርድበታለች ተከራከራ ምላሽ ታሳጣዋለች ብሎ እንግዲህ በክርስቶስ አንደበት በፍርድ ቀን የነነዌ ሰዎች ተጠቅሰዋል አይደለም ለምን በንስሐቸው ንግስተ ሳባ ተጠቅሳል ለምን የእግዚአብሔርን ባሪያ ጠቢቡ ሶሎሞንን ለማየት እዛ ድረስ ሄዳለች ግን እግዚአብሔር ራሱ ወርዶ ስላልተቀበሉት ነው እሷን ያነሳት ለምን ከሶሎሞን የሚበልጥ እዚህ ያለ ብሏቸዋል የሶሎሞን ፈጣሪ ክርስቶስ መድኃኔዓለም ስለሆነ ማለት ነው በረከቷ ይደረብን ከልደቷ በረከት ያሳትፈን ሌላኛው እናታችን ቅድስት ሄራኒ ናት ዘትርጓሜ ስማ ሰላም ወስምረት ይላል ሄራኒ Bazu and Seto Alfalfa Americam, Zetipium and Sawich Sit or Betalunia, and it is Alizarel Metach Madeline Metalich? Eh? It's Anwara Soitalich. Nice stewardess. Said now it are Baracataxer, ne Baracataxer in the other bathroom. Zamanawi Salona, Salam Yammer, Adel, Nainich. Your swag, nice. Basoma Hadley Moka Shaddle, Eol Shanchi, Basaga Yatala Holiginish, the manifesting indigenous. She, Tavarich, Zairik Distirani Barakatas at the Rubish. Amen. Since you are Barakatak Zair, the other. You could do so. Ahun, some yot amendano, then none tell us. I met a Bukash Matamachun Nagar Marinuna. Yes, and then ya, similar attack, Archidan Selak, Archidan to Sata in the tone. Huletanyanagar Satadik Distirani, it was a Greek Distirani, milk, a chick onjo, Kadingle, tingle, Kakristian, Christian. Kaharianet, Havarianet, Bess a Galisaga. Banding your motolism in a birch, Christos Carreg, Salasa, Arabamet, Bala, Kavi, Catanasuka, the Satan standard. Hormunagarata, but all Lucianos, Mipa, Lucena Gestano, Yenobus Leginat. So in diat, Bembilonqua, Asarola, Catrascamacatordorswell. Exavier, Toruno, Cotro Coturuno, Cormo Abatu Churchill, your churchons, Asado, Bumagaraja Germano. Unquan souls, I chomen a lemon, carbonabaker. Zaribus of idiots at two, as Chegarihona. Magara Valcafa, Negargan, a Suyan and Yada Regger. What a Christos in that curve. Layla minute in that is a bit Yasunt out in the Tamil Caletano. Xavier Kinet of Buzuno, Sost Dengat Ragal Gachanaragana, Siasavo, Leju, Mayimuna, Mahayimanacum, Mayimuna Letarigano. Then all at you Mahayim Tamani Maletano, Fusumi Tamen Maletano, Adelum. Derg Saracho Statuchandu, Derg Danacor to General, which Imesubinian, Derg Yagar for Cruto Nogan, Bezu, Don Corosos of Sona, but Hagaremi Manabeta, Bezu. Aunzare, I thought you corner, he had a met for Salona, Dergetrun Achille. Marat Beadig met for net, let Dergetrun at Linset Anchille. Derg Aurino. Tiakel, Mungus Twilamaram, he was a butcher and Melesianadel, eh? Becca Chafino, you know. Yemelesiana in Anagagrebo was Arilla. Gamacanatum Zasa Savale, La Fricagan, Bulo, Amascunuta. Oh. So your Yagar Fukro Narin Kallen, Musinala Moderum, you must have a good chaffin in a barrel. Yakelo. Malet Andan de Tachucona, Mendino. Better look Uganian Macanat and Shuganian Mamaskin, Toradil. He had it to look Uganian corner, Dergat and Shuganin, Lotillo. In a mock and now. ግድግዳ አድርጎ አጥራ አብዝቶ እግዚአብሔር ኋላ ማይም እንዳትሆነበት ወይም ያልተማረች እንዳትሆነበት ግብረ ገብና አለ ፍልስፍና ያወቀ ሰው አምጡልኝ አለ አሁን ሁለቱ አንድ ላይ አይገኙ ደናውላችሁ እግዚአብሔር ይመስገን ሁለቱ አንድ ላይ ዕውቀትና ግብረ ገብነት አንድ ላይ አይገኙ አሁን ሲ ዩኒቨርሲቲ አስተማሪው አንተ ዩኒቨርሲቲ ነው መስራ እንደው አዋቂና ግብረ ገብ እንደው ከመቶ ፕሮፌሰር ስንት ይገኛል አይገኙ አሁን ደና መጥል አንድ ሰ አንድ ቀን አንድ ፕሮፌሰር በጣም ጥሩ ነው ምናም ብለው አወሩልኝ በስንተኛው ቀን ልጅ መጣ ቢሮ ላይ አስገድዶ ሊደፍራት ሞክሮ ነበር ግን መልካም መሰይ ነው ይገርማቸዋል በዛ ምክንያት ትምርት አቋረጠች አሁን አሜሪካ ገብታለች እና ላቋርጥልኝ አቋርጭ አዎ ከክብርሽ ሻላል ክብርሽን ከመጣጭ እዛ ባለጌ ፕሮፌሰር ነኝ ባይ አዎ እና ሲፈልግ ገብረገብ ሆኖ ፈላስፋ የሚገይ በዛ ዘመን ክርስቲያን ብቻ ነውና ክርስቲያን መሆኑን ደብቀው አመጣው ሰጡት ያ ሰው ፍልስፍናውን ያስተምራትና እንደ ከዳን ስለ ክርስቲናው ትንሽ ጣልጣል ያርግላታል ግን የሚያስተምራት ከግቢ በውጭ ሆኖ ድምጽ ያሰማ ነው የሚያስተምራት እንደ አያት አይፈቀድም እሱ ማየትም አይፈልግም ያው ሽማግሌ ነው እንደ ያለች ስትኖር ትምርቱ ውስጧን እየሰራሰራት አንድ ቀን ህልም አየች ያ ህልማ ነው እንግዲህ ከዚያ ሁሉ ማረጋ ያደረሳት ህልማ ግን ህልም አልነበረም ቁጭ ብላ ራእይ ነው ቁጭ ብላ ማይድ ተቀምጦ ማይድዋ ላይ ለተመገበ የተቀመጠ ማይድዋ ላይ ረግብ ቆጽለ ዘይት ይዛ መጣ የወይራ ዘነጣፊ ስትለው እሷ በመስራቅ ነው እንደገና ወደ ምዕራብ ስትዞር ቁራ መጥቶ እባብ ከማይድዋ ላይ ጥሎባት አሁንም በምዕራብ ሲወጣ እንደገና ወደ ምስራቅ ስትመለስ በምስራቅ ንስር መጥቶ አክሊል በአፉ ይዞ ማይዷ ላይ ሲጥል ተመለከተችና በማግስቱ መምሮ ላይ አስተምራት ሲመጣ እንዲህ ያለ ራእይ አየሁ ተርጉምልኝ አለችው በጻይ እዚህ ጊዜው አሁን ለሁሉ ነገር የኔም የዛሬ ትምርት የመጨረሻ ነው እዚህ በኋላ ለመጣም እኔ ተርጉምልሻለሁ ከዚህ በኋላ ያንቺ ጎዳና ነው ብሎ አላት ምንድነው ስትለው እንግዲህ ርግብ ትምርት ህግናት አንድም መንፈስ ቅዱስ ነው ቋጽለ ዘይት ጥምቀት ነው ቁራ ክፉ ንጉስ ነው እባብ መከራው ነው ንስር መጥወቅ ነው ሰማያዊ ክብር ነው አክሊሉ በሰማይትነት መታገኘው ነው ክርስቶስን አምነሽ የምትቀበዩ ነው ይሁሉ ብሎ አላት ከዚያ ጸለየች ታሪኩ ሰፊ ነው ዘውስን ከሰራይ ሰምታችሁታል ከዚያ አባቷ መጣ ቀን ሰጠኝ አለች ቀን ሰጣት አውት ሰበረች ከዚያ እሱ ሊያስቀያት ሞከረ ታምር ስታደርግ እሱ አመነ ከዛ በኋላ አምስት ነገስታት በተከታታይ ያስቀያይቷት አልቻሏትም አንዲት ወጣት ብላቴና አንዲት ደመገቡ አንዲት ድንግል አንዲት ሐዋርያዊት በዛ ዘመን ቅድስት የክላ ቅድስት ኤቅላ ቅድስት ሄራኒ ቅድስት ኦርኒ እነዚህ አራት ቅዱሳት አንስት ከ36 ቅዱሳት አንስት በኋላ የተነሱ ምናልባትም ከ36ቱ ካንዳንዶች በላይ በጣም ጽኑ ገድል የተጋደሉ እናቶች ናቸው እቺ ቅድስት ናት አይታችሁ ከሆነ ስንክሳር መጨረሻ ላይ በዚህ ሀገር ነገስታት ተፈተለች ሁሉንም ማሸነፋ ሰማይቱና ተቆጥሮላት ግን ያረፈችው በእረፍት ነው አንገት ተቆርጥ አይደለም ያረፈችው ያን ሁሉ መከራችላ ማለት ነውና እናታችን ቅድስት ሄራኒ ዘትርጓሜ ስማ ሰላም ወስምረት ሄራኒ ማለት ሰላማዊት ማለት ነው አንድም ስምረት መወደድ ተወዳጅ ማለት ነው ስካውን ተወዳጅ ነሽ ነገም እንደዛ ተስፋ አድርገው አርጅቼ ያገኘውሽ እንደዚህ ሆነሽ ነው ማግኘት የምፈልገው እንደዚያ ነው ገብታችኋል አዎ መልካም በረከቱ አይደረብን አሜን ሶስተኛ እናታችን ንግስት እሌኒ ቅድስት እሌኒ ንግስት እሌኒ መስቀሉን በመፈለጓ ብቻ ነው ብዙ ሰው የሚያስተውሳት የቤተክርስቲያን መከራ እንዲያልፍ ያደረገች እሷ ናት እግዚአብሔር እንደ ምክንያት ያስቀምጣል 40 ዘመን የዲዮቅልጥያኖስና የመክሲማኖስ መከራ ያለፈው እሷ ምክንያት ምክንያቱም ይቺ ቅድስትና በቅድስና ባላት ኑሮ ምክንያት እግዚአብሔር ከተርቢኖስ አንስቶ ቁንስጣ በራንጣ ላይ ያስቀምጣት በራንጣ ላይ እርሱን ወልዳ ሀገረ ሮሃ ላይ አሳድጋ ይወላችሁ ፈሊጥ ደነዋላችሁ እቺን ሴት ቅድስት እሌኒን ፈሊጧን ተመልከቱ ስታሳድገው ክርስቲያን አርጋ አሳደገችው ግን አላስተመገችው ብታስተምቀው አደጋ በዛመኑ እንደዛሬ አይደለም ዓለም አስተመቀው ራሱ ተቃሚ ነበር ለምን ቁንስጣ ተቀብሎ ሆኖ ምክትሉ አደረገው ክርስቲያን ቢሆን በዛ ዘመን አይቻልም ከበደ ክርስቲያኑን በልቡ ይዟል አባቱ ቁንስጣ ሞተው ቅዱስ ቆስጠንጢኖስ ልጅዋ ሲነግስ ያን ጊዜ በይፋ ክርስቲያኑን አወጀ በጊዜው ሁሉም በጊዜው ነው እኮ ናቺ ቅድስት እናት የቤተክርስቲያን መከራ እንዲያልፍ ብዙ የሰራች ናት ኢየሩሳሌምን ያስጌጸች እሷ ናት 80 ቤተክርስቲያን ነው ኢየሩሳሌም ውስጥ የሰራችው በወርቅ እየለበጠች 80 ቤተክርስቲያን ከጌቴሴማኒ እስከ ሊቶስጥራ ድንግል ማርያም ከተጸነሰችበት እስካረገችበት ክርስቶስ ከተጸነሰበት ከናዝሬት እስካረገበት እስከ ደብረ ዘይት ድረስ በሁሉም የተቀደሱ ስፍራዎች ቤተክርስቲያን አንጻለች እቺ ቅድስት እናት እንደ ድርሳነ መስቀል በ150 እንደ ስንክሳር በ80 ዓመቷ ያረፈችው ዛሬ ግን ልደቷ ነው ቅድስት እሌኒ ንግስት እሌኒ ዛሬ ሄለና ብትሉ እሱ ሁሉ ያው እሌኒ እና እሌኒ ንግስት አሰሰት መስቀል ወንባቆም ነብይ ዛን ከረግብሮ አይደለም ወሐዋርያት ተለው አሰሩ ብሎ ይጨምራል ሐዋርያት ፍለጋውን የተከተሉ እንባቆም ስራውን ያደነቀለትን እሌኒ ንግስት መስቀሉን ፈልጋ አገኘች ነው በረከቱ አይደረብን አሜን አራተኛው በዓል ሊቀሊቃውንት በላኤ መጻሕፍት አባ ጊዮርጊስ ዘጋስጫ ዛሬ የመጀመሪያ ድርሰቱን ሊደርስ ጽዋ ልቦና ይተጣበት ቀን ነው ፍልሰታን በጣም ይወድ ነበር ሶስቱ ባየ ትምርት የቀጠለበት ምክንያቱም አንዱ አባ ጊዮርጊስ ነው አባ ጊዮርጊስ በመጀመሪያ ሱባኤ መቤታችን ተለመነችው በሁለተኛው ሱባኤ ቀጠሮ ሰጠችው በሶስተኛው ሱባኤ በ21 ተጠብቀኝ ያለችው በዚህች ዕለት አባታችን አባ ጊዮርጊስ እየፈጨ እያለቀሰ እየለመነ እየጸለየ ተበቃት ቅዱስ ዑራኤልን ይዛ ጽዋ ልቦና አጠጣቸው ከዚያ በኋላ ምን ይቆጠራል ምን ይነገራል አባ ጊዮርጊስ ድርሰት ዛሬ ደግሞ መቤታችን እናመሰግናት ከዝራሶቱ ኤል ጋር ያገናኝተን አይደለም እለትም ገጥማል እንደው አላሰብኩትም ነበር ግን ተንኳሎ መጥቶ እዚህ ለካ ያደረሰ ይሄን ሽቶት ይመስለኛል የልቦና አጽዋይ መጠጣት ነገር ከተነሳ ግን አንዳች ታሪክ ላከልላችሁ አንድ መነኩሴ ነበር ይባላል በቤተ ክርስቲያን በታምረ ማርያም ይሄ ሰው በጣም ገድለኛ ነው መቤታችን በጣም ይወዳታልና እየሰገደ መጸለይ ላቡ ይንጠፈጠፋል ሲሰግድ ላባቸው ይንጠፈጠፋል እንዴት ዋላችሁ ኧረ እንዴት ዋላችሁ የገድል ከሆነ ስግደቱ አይቆጠርም የገድል ሰጋጅ አይቆጠርም የገድል ሰጋጅ ወይም ለገድል ተጋድሎ ብሎ የሚሰግድ ሰው ስግደት የሚያቆመች ነው መስገድ ሲያከተው ካቆጠርክም አስቸጋሪ ነው ይሄን ያልደረስኩ ይላል እኛ ደካሞች ግን እየቆጠረን እንሰግዳለን ደካሞች ስለሆነ እየቆጠረን ነው የምንሰግድ እና ሲሰግድ ወዙ ላበቱ ከንባው ጋር አብሮ ይንጠፈጠፋል እና ምን ይያለን የሚለምናት እመቤቴ ለቅዱስ ያሬድ ኢትዮጵያዊ ነው የመነኩሴ ለቅዱስ ያሬድ ስሙን አላገኝ ነው ለአባ ጊዮርጊስ ያጠጣሽውን ጽዋ ልቦና አጠጪኝ ይያለ ነበር የሚለምናት እና አንድ ቀን እመቤታችን ድንግል ማርያም ሱባኤው ሲጨርስ ተገለጠችለት በጋድ ወዳጄ ምን ትለኛለህ አለችው እመቤቴ ሰገደላትና ጽዋ ልቦና አጠጪኝ ላመስግንሽ ውዳሴሽን ልድረስ ይብዛልኝ እንደ አባ ጊዮርጊስ እንደ ቅዱስ ያሬድ አላት አይ አለችው አንተ ክፍልህ አይደለም ይሄ ክፍልህ ተጋድሎ ነው ጾም ጸሎትም እቺን ያዝካትን የጀመርካትን ገድል ወድጄልሃለሁ በጣም በእኔም በልጄ ዘንድ ተወዳጅነትን አትርፋለችና ከምታመሰግን ይልቅ ወይም በመስጋና ከምትተጋ ይልቅ እቺ ትሻላለች አለች አይ መቤቴ እኔ ከልጅነቴ ምኞት ይችናት እንደውም አንድ ሰው ዛሬ ከውጪ በብዙ ነገር አማሮ ጠየቅ ምንድነው ስለቃ ተስፋ እየቆረጥኩ ነው ህይወቴ ላይ ምንም ለውጥ ማየት አልቻልኩም እኔ አንደን ሰው እንደዚህ ብለሽ ጠይቀው ታም ይገርመኛል ደህና ዋላችሁ ቆይ ምንድነው ቫምፓየር ነው ፈልጋችሁ ምን አይነት ለውጥ ነው እኔ ግራ የሚገማኝ ነገር ለውጥ ማየት አልቻልኩም እና ተስፋ ቆረጥ ምን አይነት ለውጥ ነው የምትፈልግ በመድር ላይ ምንም ታምረ መሰረት ነው የምትፈልጉ እ እንዴት ዋላችሁ ምን አይነት ለውጥ ነው የምትፈልጉ በመጀመሪያ ደረጃ ለውጥ ያልመጣው አንተ ችግር አይደል ከተባለ እንኳን ምን ታማረብኛል ታዲያ እኔኮ አንድ ሰው ለውጥ እንዳላመጣ ከገባው ለምን እንደው ለውጥ ያላመጣው ተብሎ ራሱን ይመረምራል አይደል ከዛ ችግሩን ተናቀስና መፍትሄውን ታስቀምጣለህ ለምሳሌ ክርስቲና ማለት በቤተ ክርስቲያን 10 ምሰሶች ናቸው ይባላል አይደል አረ እንዴት ዋላችሁ ስንት ምሰሶች ናቸው 4 የተግባር ምሰሶ 4 የጠባይ ምሰሶ አንድ መሰረትና አንድ የሁሉ ማቅኛ አለ 4 የተግባር ምሰሶች የሚባሉ ትጾማላችሁ ትጸልያላችሁ ትሰግዳላችሁ ትመጸውታላችሁ እነዚህ አይደሉ አራቱ እነዚህን ጣፈጠን መረረም አድርጋችሁ በተመስጦ ኖርህም አልኖርህም ከልብ አድርጎ ማታደርጎም አድርጋችሁ ጾም ጸሎት ስግደት ምጽዋት አድርግ በቃ ይሄ ካለ ተመስገን በል ዝም ብለህ ዋ አም ክፉ ዘመን ነው ታው እንጂ የሆነቲን እኮ ነው ተመስገንማ ጥሩ ነው እኔም ተግሳጽ ደርሶብኛል ወይ ለምክንያቱም ስታስቡት አስቸጋሪ ነው አራቱ የጠባይ የሚባሉት ፍቅር ትግስት ትትናና የዋህነት ናቸው አይደለም ሞክራቸው አቀዝም ለሞክራቸው እስከ መቼ በላይ እስከምትሞት ሞክራቸው ምን ቸገራ እነዚህ 8 ምሰሶች ናቸው የነዚህ መሰረታቸው ማን ይባላል ሃይማኖት ይባላል ማመንን ደግሞ ተለማመደው የነዚህ ሁሉ ማገራቸው ወይም ክዳናቸው ምን ይባላል ንስሐ ይባላል አይደለም እነዚህን 10ን የማይሰራ ሰው ክርስቲያን አይደለም 10 ላለመስራት ምን ምክንያት አለ ደህና ዋላችሁ እስከ ማታ ላለመጾም ምክንያት ይኖራል እስከ 6 ሰዓት ላለመጾም ምክንያት ይኖራል እሺ አንዲት እህት መጣች ጧት ተነስቼ ወተት ካልጠጣሁ ጨጓራዬ ባፊ ይወጣል አለች እውነቷን በጣም በሽተኛ ነች ጾም ማለት የግድ አፍ እንትን ጨጓራ ብቻ አቋርልም በቃ በጾም ጊዜ አፍሽን ጆሮሽን አይንሽን አፍንጫሽን እጅግርሽን አጾሚ ይሄ አይደል ዋናው ጾም እንዲያው አረ ንገሩኝ አዎ በቃ እኔ ደካማኔ መስገድ አልችልም ትለኛናል ባይሆን አስተብርኳ አትችልም አድንኗት አትችልም ይሄ ከሆነ መሞት አልበቁማ እግዚአብሔር ልብንም ያይኩ አስሩ ነገር መሞከር ነው በቃ ይሄ ከሆነ ተመስገንበል ከዛ ደግሞ ለምን ለምን መብርሃንን ቸሮ መድኃኔ ዓለም ፈጣሪያችን መልመን ነው እና ካልሰጠሽኛ እመቤታችን ልታስረዳው ሞክሪ እንደዚህ ነው ይሄ ነው የልጄ ፈቃድ ይሄ ነው አረበጭራሽ እኔም ፈልገው ማመስከን ዝም ብለሽ አጠጪ ነው ኡራኤልና ቅዱስ ኡራኤል ይዟል ጽፎ አጠጣው ግን ስታመሰግን ኑረስ ይወል ለምትገባው ከኔ ዘንድ እድል ፈንታ ጽዋ ተርታ የለም ፈቃዴን የልጄን ፈቃድ አትፈጽምምና ደነገት እመቤቴ አንቺ እንደስ ለማሰኘት ብየኮን እኔንም ማደስ ምታሰየኝ ፈቃዴን በመፈጸም አንተ የምትፈል በዙ ሰው በዘመን ክርስትናችን መልካው ምንድነው የራሳችን መስፈርት አለ እኔ መልካም ክርስቲያን መሆኑ እንደዚህ ያደረኩ ቀን እንደሱ አይደለም መጻይፍት ያሉትን አባው የኖሩትን እግዚአብሔር ይወደደው ነው አይደለም ማንን ሲባል ሐላገባው ነው ድርቅ ይላል አይደለም ባለፈው አንድ ወንድም ነበርና እግዚአብሔር ለምናኔ ያዘጋጅቶታል እሱ ሐላገባው አንድ አባት ነበሩ በቀኛ ቆማቸው አርፈዋል ቆም ስቀል አሳያቸው ሐላሽ 6 ወር ታገሰናሉት ታግ 6 ወር ታገሳሉት በ6ኛው ወር ሸከፈው አይመስላችሁ እንደውም ይታደለ ነው ቢወድ ሆነ ይሸከፈው አንድ አንዱን ሰው ያዘጋጀዋል እግዚአብሔር ለሥራ ለሙያ ጉዳይ አልሰማችሁም አለባይ ዛሬ ስንት አመት አካባቢ ታያግሪ ፈቃድ እግዚአብሔር ነው ለጋብቻ ሲባል እንቢ ብላ ሄዳ ወልባ 16 አመት በገር ልኑራ በ16ኛው አመት ጾር እንዴት ብሎ ይቻል አፈጀች በኋላ እንደገና ወጣ ወለደች እህት ይደረሳል እንግዲህ እና አባትትና መመሮቻችንስ እንደዚህ አይደሉ 56 አመት በራ ቆይቶ መንገር ሲያልፉ አስራ ያገባቸው እና አባመርቲያኖስ ዘኢትዮጵያ ወላጅስ እንደዛ አይደሉ ይመሻል እንጂ አባመርቲያኖስ ታሪክ ሁሌ ይገርመኛል አመርቲያኖስ የሶሪያውን አይደለም የኢትዮጵያውን መርቲያኖስ እንገራችሁ አይ መሸብላችሁ ለታማሩኝ በኋላ አታማሩ አንድ አባት ናቸው በበረኛ እና ሲወጡ አንድ ገዳማዊ ጉስ ያገኛቸውና የት ሊሄድ ነው ሲላቸው አይ ለመንን ብለው ይላሉ አያት መንን ዘርላ አብራክ ላይ ዘር አለ እግዚአብሔር ካንተ የሚፈጥረው ፍጡር አለ አንድ ዘር አለ ስለዚህ አትመን ይሏቸው አይ አባታችን እንደሱም አይሆንም እኔ ፈቃድ የለኝም ብለው ሌላ ሲሉ አንድ አሁንም ሌላ አባት ነገሮች አሁንም ሶስተኛ አባት ከዛ ግን ገዳም ገቡ ከ40 አመት በላይ በረሃ ኑሮ እድሜያቸው 84 አመት ደረሰ 84 አመት ሆኗቸው ታመሙና ሞቱ እኒ ባህታዊ ደግ ሰው ናቸው በጣም የተቀደሰ ህይወት ያላቸው ታመሙና ሞቱ ከዚያ ሊቀብሩ ታገን ተሰብስበው ደውል ተደውሎ ሊገንዙ ሲሉ ከታች ጀምሮ አይደለም ይገነስ ይገንዙ ደረታቸው ላይ ሲደርሱ ሲቻካቢ ትንሽ ሙቀት ነገር አለች ያ ማለት ሞቷል እኮ ግራ ገባቸው እንደዛ ብለው ለቀናት ቆዩ ኋላ አንድ ደግ ሰው ሲያቸው አይ እኒ ሰው የሞቱ አይመስልኝም ኋላ ትንሽ ቆይቶ ግን ሲታይ አስከሬን ይመስላል እንጂ ለካ ሰውነታቸው አለ አልሞተም ግን ነፍስ ይዳ እግዚአብሔር አልቀበልሽ ብሎ ተመልሳ መጣ ነው ገብታ ከዛ ጨነቃቸው ምን ይሻላል ሲባል አይ ወደ ከተማ ነው ሰዳቸው እስኪ ባለሙያን ጠይቅ እንግዲኛ ይሄ ሙያችን አይደለም ተብሎ ሲሄድ አንድ ባላገር ያገኛሉ ይሄ ባህላዊ መድኃኒት የሚያቀባላገር እና ሲያስገቡት ምንድነው ሲባል አይ ለዚህ መድኃኒት አይደለም ምን ሰጣቸው ብሎ ውሃ ለብ አድርጎ ይሄ ጥርስ የተገጠመውን ጥርስ ትንሽ ከፈታ አድርጎ ለብ ያለችው አጠብ ሲያድርክ የሞተ ሰው ከሆነ አይገባም ወደ ውስጥ እና ይሄ በለማዳ አነጋገር ገርገጭ ብሎ ገባ ይባል የለ እንደዛውን አስተገባያል አይ አሉ አልሞተም ከዚህ በኋላ ስራችን ነው ሌላ ጊዜ ተመለሱ እኛን ሞክራቸው ብሎ እሱ ለስራ ሲወጣ ወጣት ልጅ ያለችውና እንዲያድርግ ይያላት ያለበት ያለው ስታደርጋቸው ስታደርግላቸው ትንፋቻቸው እየተመለሰ ሄደ ከዛ አይናቸውንም ገለጡ ከዚያ አጥሜት ምን እየተባለ ዳኑ ተነሱ ከዚያ ምርኩዛቸውን ይዘው ወደ ገዳማቸው ተመለሱ ከዛ ከገዳማቸው ከጥቂት ጊዜ ቆይታ በኋላ ይሄ ባለመድኃኒት ገዳሙ ሄዶ ወለ ምንድነው ሲሉ ያ ሽማግሌ መነኩሴ ጉድ አርጎኛል ምንድን ልጄን አስረግዟታል እንዴ በዚህ 84 አመት ሽማግሌ አረጃ ፍጅ አስከሬኑ ሞቶ የተነሳው አይ ከዛ አድርግም ያደርጋል ክርክር ሲነሳ ሽማግሌው ተነስተው አድርግ ያለው ለምን ሲባል እንግዲህ ሆኖ ፈቃዱ ያምላክ ማለት ፈቃደ ስጋ ተነስተውብኝ አይደለም እግዜ ፈጣሪ ያልቀበለኛል በዚያውም ላይ ደግሞ አትጎዳም እሷ ምክንያቱም በማይጸኑ ያዘች ወፃን ለትውልድ የሚተርፍ ደግኛ ጻድቅ ነው ስሙን መርቲያኖስ ብሉት ብለው አረፉ በ85ኛ ዓመታቸው ያ ተወልዶ አባ መርቲያኖስ ተብሎ በቤተክርስቲያን ከሚታወቁ ኢትዮጵያውያን ዛሬ ተረስቶ ነው እንጂ አባ መርቲያኖስ ጻድቅ ሁለተኛው ከሚባሉት አንዱ ይህ አባት ነው አንድ አንድ የፈቃደ እግዚአብሔር መጋፋት አስቸጋሪ ነው ስለዚህ እግዚአብሔር እንደወደደው እንጂ እኛ እንደወደድነው መኖር አያስፈልግም እና ይሄ ሰው እንቢ ሲላት መጨረሻ ላይ ምንድነው ያለችው ቤታችን ቀና በልስኪ አለ ቀና ሲል ሱራፊል ካህናት ሰማይ ሲያመሰግኗት አንዱ ሱራፊ አንዱ መልአክ ብቻ ካፉ እንደ ክረምት ነጎድጓድ ነው ምስጋናው የሚወጣና ዓለምን ይመላዋል አየ አንዱ መልአክ የሚያመሰግነኝ ምስጋና ይሄ ነው ስታስበው እንኳን በ99 ነገር የምመሰግነው ምስጋና ካንዱ መልአክ አንፃር አንተ ብታመሰግነኝ ምን ቁም ነገር ይመስላል አለች እመቤቴ ይቅርበይ ብሎ ከግሯ ተደፋ መርቃው ጽዋልቦና ሳታጠጣው ሄደች ሲጋድል ኑሮ ጸድቋል በረከቱ ይደረብን አሜን ለሁሉም አባታችን አባ ጊዮርጊስ ጽዋልቦና የተጣበት ቀኑ ሰዓት ገፍቶብናል ይሄን ታምር ኋላ ታምር አልተረከም ይሄው ታምር ሆኖ ይነገር ይያዝልኝ እመቤታችን ጣይመ ፍቅሯ ይደረብን ያባ ጊዮርጊስም በረከታቸው ይደረብን አሜን ዛሬ እንግዲህ ያው ጽዋልቦና የተጣበት ነው ሌላኛው የኔታ አብራኒዮስ ወይም ጻድቅ አባ አብራኒዮስ መነኮስ ነው ምናቸው ገዳማዊ ናቸው ጻድቅ ናቸው በጎንደር ዘመን ባጼ ዮሐንስ ጻድቁ ባጼ ፋሲልና ባዲያም ሰገድ ይያሱ ዘመን መጻሕፍት ትርጓሜ በመስራት ከሚታወቁ አራት ቅዱሳን ሊቃውንት አንዱ ናቸው አንደኛው መምህር ሰሩ የክርስቶስ አንደኛው ጨጌ ቃላዋዲ አንደኛው የኔታ ክፍለ ዮሐንስ የገላአዱ አራተኛው መምህር አብራኒዮስ የኔታ ወይም አባ ጻድቁ አብራኒዮስ ገዳማዊ ጻድቅ ናቸው በትግራይም በኤርትራም ይከበራሉ እዚህም ይከበራሉ ደገኛ ጻድቅ ናቸው ግን ተረስተዋል እና እነዚህ አራቱ ብሉይን ሐዲስን ሊቅን መነኮስን ለምጀመሪያ ጊዜ በአማርኛ አንድምታ ያዘጋጁ ሊቃውንትን ሰብስበው እነሱ ናቸው ለምሳሌ ሊቃውንትን የተረጎሙት ክፍለ ዮሐንስ ናቸው ብሉይን የተረጎሙት ቃላዋዲ ናቸው ሐዲስን የተረጎሙት ሰሮይ ክርስቶስ ናቸው መነኮሳትን መናይ ስለሆኑ ገዳማዊ ስለሆኑ አብራኒዮስ ናቸው ይባላልና የኔ ጻድቅና ሊቅ በረከታቸው ይደረብን ወደ እመቤታችን ምስጋና እንሂድ ለእዝራ ጽዋ አለቡናሁ እመቤቴ የእዝራ ልቡናን ያገኘባት መልኳ እሳት የምትመስል ወርቅ ነው ግን ከወርቅነት አልፎ እሳት ይመስል ነበርና ያቺ ጽዋ አንቺ ነሽ ብሎ አመሰግናት ወይም ጽዋ ወርቅ ዘአጉሰ አቶ ልቡናሁ ለእዝራ ዘተሰሚየ ሱቱኤል የተባለ የእዝራን ልቡናውን እንዲወሳ ማለትም 46 መጻሕፍትን ከጠፉበት እንደገና እዝራን ምናውቀው እዚ አይደለም ተማለለ አይደለም ገዳም ወጥቶ አለቀሰ ለመነ እግዚአብሔርን ለመነ መጻሕፍት ጠፍተውበት በጽዋዊ በመርኮ ጊዜ ኦሪቱ ነቢያቱ ጠፍተውበት መሳፍንቱ ጠፍተውበት ያን ጊዜ ሲለምን ቅዱስ ኡራኤል መጣና ጽዋልቦና ዛስተው ኡራኤል ሚሎሪዛ ነው ያንን ጽዋልቦና ይዞ ታየው ጠጣ ብሎ ያንን ጋተው አጠጣው እና ጽዋው የወርቅ ነው ግን እሳት ይመስላል በውስጡ ምን እንዳለው መገመት አይቻለም አባው ምን ይላሉ በውስጡ ያለው ለየት ያለ ውሃ ነው ከሰማይ የመጣ ውሃ ምን ማለት ነው ጽዋው የመቤታችን ምሳሌ ወርቅ ንጽህና የቅድሳን እሳት መምሰሉ እሳተ መለኮትን ተሸክማለች ተዋህዷታልና በውስጡ ከሰማይ የወረደው ጽዋ አለው አይደለም ዝንቱ ጽዋአ ህይወት ዘወረደም ሰማያት ክብር ደሙ ለክርስቶስ አይደል ስታቀብሉ ዲያቆናት አው ከሰማይ የወረደ እውነተኛ የህይወት መጠጥ ይሄ ነው ብለን አይደል እናቀብል ለዚያ ምሳሌ ለዚያ ነው ጽዋአ ልቡና ዘእዝራ ወይም ጽዋአ ልቡና ዘአጉሰ አቶ ልቡና ለእዝራ ዘተሰሚየ ሱቱኤል ብሎ ያለ እና እዝራ ያን ከጠጣ በኋላ 46 መጻሕፍትን ወይም ምስጢር ተገለጠለትና አባቶቻችን ምን ይላሉ እርሱ ቀንም መናገር ነው ማታም መናገር ነው እነሱ ቀን ይጽፋሉ ማታ ይመግባሉ እሱ 40 ቀን ሙሉ 46 መጻሕፍት ተጽፈው እስኪያልቁ ድረስ እህል አልቀመሰም ያን በመጠጣቱ ምክንያት ማለት ነው ያን ጠጥቶ እህል ሳይቀምስ 46 መጻሕፍትን በቃሉ አውርዷቸዋል በጣም ከባድ ነው እንግዲህ ሰሙት አስቡት እንግዲህ 5ቱን ብሔረ ኦሪት 3ቱን ብሔረ ኦሪት እንግዲህ ብሔረ መጻሕፍትን ተመልከቱ ከዚያ መጽሐፍ ሚለውን ትንቢተ ሚለውን ደግሞ መዝሙረ ዳዊትን በሙሉ እንዳለ አስቡት እንግዲህ ያ ሁሉ መጽሐፍ እንግዲህ እግዚአብሔር ይመስገን በርግጥ መጻሕፍቱ አስቀድሞ ኢትዮጵያ ነበሩ በእውነቱ እሱ ያጣቸው መጻሕፍት እኛ ጋር ነበሩና ቅዱስ ዕዝራ ሱቱኤል ሞትን ያልቀመሰው ያን ጽዋ ጠጥቶ ከሞት ሄዳ ነው እኛም ከዘላለም ሞት የሚያድነውን አማናዊ ጽዋ ከድንግል ማርያም አግኝተናልና የምሳሌ ሌላኛው ሁለተኛ ዕዝራ ሱቱኤልና ዕዝራ ነህምያ የተለያዩ ናቸው መጽሐፈ ነህምያና መጽሐፈ ዕዝራ ሚለው አንድ ዕዝራ ነው ሁለቱ ዕዝራ ነህምያ ደግሞ አባቶቻችን ምን ያላሉ የዕዝራ ነህምያን ጸሎት የምትሰሚ አንድም እንዲሰማ የምታደርጊ አንቺ ነሽ ዕዝራ ነህምያም ይማለል ይጸልይ ነበር ታቃላችሁ በአርጤክስ ዘመን መጥቶ እስራኤል ኢየሩሳሌም ቀጥሯ ፈርሶ አይቷል ቤተ መቅደስ እንዲታነጽ አዲስ ቤተ መቅደስ እንዲታነጽ አልቀሱ እግዚአብሔር ለምነው አላደለም ያለመናው ለጊዜው ለዛ ቤተ መቅደስ ይመስልም ዋናው ግን ለዋናው መዳ ለድንግል ማርያም ነውና የሱን ጸሎት ተወካፊ ተጸሎቱ ቢባል ለማይታችን ተጠቅሶ ይነገራል ባጭር ሁለተኛ ሶስተኛ ማርያም ድንግል ለዮሴፍ ተርጎስ ሰርጎትርሲቱ ይላል መልካ ማርያም ላይ ዮሴፍ በዚህ በዘመኑ የነበረ ካህን ነውና ልክ እንደ አሮን እሱንም እንደውም እኮ መልካ አብይ እግዚአብሔር በጣም ይደጋገመ ያነሳው ዮሴፍንና የዚህ ቅዱስ ሰው የልብሱ ጌጥ እመቤታችን ሰርጎትርሲቱ አላት የጌጹ የልብሱ ጌጽ አንቺ ነሽ እሱ በልብሱ ምክንያት ከብሩ ገነው እንዲኖር እኛ በድንግል ማርያም ምክንያት ከብረን ገነን ለመኖራችን ምሳሌ ነው የዘሩባቤልን ተናገረናል ምናልባት የቀረ ከኤልሳቤጥና ከዮሐንስ መጥምቅ ስምዖን ድንግል የስምዖን ድንግልን ነገር ለማንሳት ደግሞ አባቶቻችን ኖሃማ ኤሊሁ ለስምዖን ድንግል ይላሉ ስምዖን ድንግል ታውቁታላችሁ ታሪኩን በዘመነ በጥሊሞስ ዓለምን እንደ ሰማቅልጨ እንደ ገልቀጥቅጨ ገዛሁት ምን ቀረኝ ሲሉ አንድ ነገር ቀርቷል ምክንያቱም የግሪክ ነክሰው ስለሆነ መናሉት በአይሁድ ዘንድ ዓለም በዓለም ያለ ጥበብ ማይመስላቸው 46 መጻሕፍት አሉ ይብሉ ይደም መጻሕፍት እነሱን ወደ ጽር ማስተርጎም አለባሉት ጥበብ እግዚአብሔር ነው ለምን በኋላ የብራይስጡ ስለሚጠፋ ለክርስቲያኖች እንዲደርስ እግዚአብሔር ያዘጋጀው ነው ኋላ 72 መተርጉማን 36 ጀልባ ላከ 36 ድንኳን አዘጋጀ አስመጣቸው ከዚያ ሁለት ነው እንዲተረጉሙ አንድ በጣም ታዋቂ ሊቃውንት ግን ለብቻቸው እንዲሰጣቸው ተደረገ እና ጠባቂ ሾመባቸው ለምን እስራኤላውያን ክፋተኞች ናቸው ቃል እንዳይለውጡ ማለት ነው ቃል በቃል ግን ጠባቂ ሲሾም ጥቅሙ ለሱ አልነበረም ቃል ቢለውጡ ኖሮ ለኛ ለዘንድሮ ለክርስቲያኖች በጣም እንቸገር ነበር የብሉይ ኪዳን ቃላትን ቢለውጡብን ለኢትዮጵያውያን እንኳን እግዚአብሔር ይመስገን ጥንትም ነበርና ለርሱ ምን ይደርሳል ትንቢተ ኢሳይያስ እንግዲህ በሉቃስ ወንጌል ምዕራፍ 2 ላይ ታሪኩ ያለ ቅዱስ ሰው አይደል ስምዖን አረጋዊ ከዚያ ሲተረጉም ትንቢተ ኢሳይያስ አንተ ቸሩ መዳኔ ምንኙንም ያቃዥኝ በጣም እየቸኩልኩ ነው አይታያችሁ ቢመሽባችሁ ነው ምን አገባኝ እናንተ ናችሁ በሰዓት እኔ አይደለም መጥቼ ምላስ ጀመርኩኝ ሜላ ዘግይታችሁ እንደገና ሁለት መዝሙር አዘምራችሁ እናንታችሁ ሰዓትን ይገደላችሁ ይው መዝሙሩን ቁም ነገር ላይ ካያስከው ለሱም ይሁን ጊዜ ቀደም ብለ መተማተረፍ ነው እኔ ሰራ ትምርቱ ነው ሐላፊነት የመዝሙር እናንተ እኔ አይደለም እኔ አብሬ እንደመመን ቁጭ ብዬ መዘመር ነው እናንተ ቢለምን ይቸኩላለሁ ረጋ ለበል ቸሩ ማለት ምክንያቱም መጥፎ ነው አፊ ገድፋል ምን ይላል ሲቸኮል እንደውም አፊ ፈጣን ነው ፈጣን መሆን የምታውቁ ስራ ቦታ ሰሙኝ ነው እግዚአብሔር ይመስገን እንኳንም ፈተንኩ እና ይሄ ቅዱስ ሰው 7:14 ትንቢተ ኢሳይያስ ላይ ሲደርስ ናው ድንግል ተጸንስ ይላል እናው ድንግል ተጸንሳለች ይላል አሃ ጤት ነው መገቡ አሁን ይሄን እንኳን የአሕዛብ ንጉስ የእስራኤል ንጉስ ብለው ያምነኛል ምክንያቱ ኢሳይያስ ራሱ የተናገረ ጊዜ መናሲ ላይ አንሶስ ከታች ሰንጥቆት የለ በእንጨት መጋዝ ይቀርብኝ ብሎ ወለት ተጸንስ ሴት ተጸንሳለች ነው ሴትማ በመላው ዓለም ተጸንሳ አይደለም ትል ኋላ እንቅልፍ አለ ሌላ አንቀጽ ቃል ዘለለም እዚያችሁ እንዳል እንቅልፍ ተኛ ቅዱስ ሚካኤል ይመጣል ይፍቀውና ድንግል ጸንስ ብሎ ይጽፍበታል ሲነቃ ድንግል ወይነ ጠጅ ይጠጣሉ አንዳንድ እዚህ እንትንሽ እንትስላችሁ ኃይል እንዲነሱና ምንድነው ብሎ ግራ ይገባዋል ቅድም እንደዚህ ያስብ ያለብሩ አሁንም ሰረዞ ወለት ተጸንስ ሴት ተጸንሳለች ይችላል አሁንም እንቅልፍ ይመጣል ሶስት ጊዜ ጻፈው ሶስት ጊዜ ሰረዘበት በአራተኛው ሊሰርዝ ሲል ቅዱስ ሚካኤል ከፊቱ ቆሟል ተው እንዳትነካው ይህች ድንግል ተወልዳ ባይና አይታት መሲሁ ከሷ ተወልዶ እስከታቀፈው ድረስ አትሞትም ብሏል ከዛ በኋላ ኖአማይል ይዋለ ሁለት መቶ 86 ዓመት ኑሮ ለዛ በኋላ ያልጋ ቁራኛ ሆኖ ግን ተመስገን ነበር ስራው ያን ቀን አንድ ቀን ጌታ በተወለደ በ40 ቀኑ እጉለ ርግብ የርግብ ጋላግል ዘወከማይነቅ ዋናው ሲዘው ሲሄድ ወደ ተመቅደስ ኃይል አገኝቶ ከዛ ከተጣበቀበት አልጋ አረጋዊ ስምዖን ተነስቶ ሄደ ጌታን ሲታቀፈው የ30 ዓመት ጎልማሳ ሆነ አንድም የስምዖን መታደሱ አንቺ ነሽ አንድም የእድሜው መርዘም አንቺ ነሽ እሷን ለማየት ስለሆነ እድሜው ረዘመ ሁለተኛ ነገር ደግሞ መታደሱ አንቺ ነሽ እና 30 ዓመት ሲሆን ደግሞ ያን ጊዜ ምን ተመኘ ይእዜ ተሰሮ ለገብረከ አይ ወጣት ከሆንኩማ ምን ጨነቀኝ እድሜ ጨምረኝ አይደለም ዛሬ ባሪያን በቃ በሰላም በከማዘዝከ እስመሪያ ይንቴ አድኖተከ ዘአስተዳለው ከቅድመ ኩሉ ዝብከ ይሄንን ብሎ ጸለየ ለመቤታችን ትንቢት ተናገረ መቤታችንን መረቃት ይላል ያው መቼም ለጊዜው አባት ነውና መረቃት እንጂ የሚመረቃት ነገር ሲለው ነበር መረቀችው እሷ አለች ዞሮ ዞሮ ግን ቃል በቃል ለሽማግሌነቱ መረቋት ይደው አርፋልና ከስምዖን ድንግል ጋር እንዲናነሳለን ከዚያ እመቤታችን ጋር ሲያገናኛት አባ ጊዮርጊስ ምን ይላታል ዘመድ ዘኤልሳቤጥ ጥሩ እኮ ነው አሁን ምሳሌውን ሲጨርስ ዘመድ ዘኤልሳቤጥ ወትስይት ዘዮሐንስ አለ የኤልሳቤጥ ዘመዱ አንቺ ነሽ አያስመካልኩ ለናላችሁ እንዴት ዋላችሁ እስኪ አስቦ ከንቲባው ወንድምህ ቢሆን እንዴት እንደምትከበር አይደለም የክልሉ አስተዳዳሪስ እንደው አባቱ ቢሆን አስበው እስቲ ይሄን የት ነበርክ ቤተ መንግስት የጠቅላዩ ልጅ ብትሆንስ አስባዋል የጠቅላዩ ልጆች አስባቸው እስኪ እነሱን ለማየት ሁሉ እኮ ገንዘብ ሳይከፈል ይቀራል ኤስጋ ስጋው ይከብር ነው አይደለም እና ዘመድ ዘኤልሳቤጥ ማለቱ አንድ ተዘምዶ መናገሩ ሁለተኛ ነገር በዘመኑ ዘመድ መሆናቸው ቅድስት ኤልሳቤጥ ከመቤታችን ጋር ቅርብ እንድትሆን ቅርብ ከሆነች ዘንዳ በረከት ጸጋ እንድታገኝ ስላደረጋት ነው እንጂ ዝምድና እንኳን ያን ያክልኩም ነገር እንዳልሆነ ጌታ ተናግሯል ያብርሃም ልጆች ነን በማለት የምትጸድቁ አይምሰላችሁ ለአብርሃም እግዚአብሔር ከነዚህ ድንጋዮች መካከል ያስነሳልታል ያብርሃም ልጆች ብትሆኑስ ያብርሃምን ስራ በሰራችሁ ነበር ብሏልና ዘመድስ እና ትፍስይት ዘዮሐንስ አለ መቤታችን ድንግል ማርያም ቅዱስ ገብርኤል ካበሰራት በኋላ ደጋደጋውን ሄዳ እዚያ ሀገረ ይሁዳ ስትደርስ የዘካርያስ ቤት አንፈራጸ እጓል በውስተ ከርሳ በፍሳው ሲት አይደለም ቅዱስ ዮሐንስ መቤታችን ስትመጣና ድምጿን ሲሰማ ዮሐንስ ምን አለ ዘለለ ሰገደ ያድል ደስታ ማለት ያባቱም ደስታናት መቤታችን የልጁ ዮሐንስ መጥምቁም ደስታናት ተቀለለ ሲል ኦድንግል አምሳል ወትንቢት ወለት ዘነቢያት መቤታችን የነቢያት ሐረገ ትንቢታቸው ትንቢት የተናገሩልሽ ምሳሌያቸው ምሳሌ መሰሉልሽ ሱባያቸው ሱባይ ቆጠሩልሽ ወለቶም ለነቢያት ይላል የነቢያት የስጋ ልጃቸው አንድም ተስፋ ነቢያት ተፈጸመ ሐና በሁለትኪ ተስፋ ቅዱሳን አበውኪ እንዳለ ተስፋው የተፈጸመ በሁለትኪ በድንግል ማርያም ነው ለዚያ ነው ባለፈው ስናዚየም ተፈጸመ ተስፋ አበው በማርያም ድንግል ወበቀራኒዮ ተተክለ መድኃኒት መስቀል በድንግል ማርያም ያባቶች ተስፋ ተፈጸመ በቀራኒዮ መስቀል ተተከለ ብሎ ሊቁ እናመሰገነ ማለት ነው ከሚቀር አንድ ጫጭር ታምር ጣለላ አድርግ ያሰብኩት ታምር እንግዲህ እግዚአብሔር ከወደደ ሌላ ጊዜ ምን እናጋገር ሆኖ ማለት ነው ስለመቤታችን ድንግል ማርያም ከሚነገሩ ተአምራት መካከል አንደኛው እዚህ በፊትም ታቻምነው ያምና ነግሬያችኋለሁ ላስታውሳችሁ ያው ጆራችሁ ስለሚያፈስ ነገራችሁ ታስታውሱት ይሆናል ብዬ ተስፋ አደርጋለሁ ዛሬ ፈረንሳይ ምን ነው ሀገር ላይ ጥንቱ አፍሪንጂ ይላሉ አባቶቻችን ሲጠሩት እዚያ ስፍራ ላይ አንድ ሰዓሊ ነበር መቤታችን በጣም ይወድና የቤተክርስቲያኑን ስዕል ሳልልናሉትና የቤተክርስቲያኑን ስዕል ከታች ከመጀመሩሉ ከላይ ነው ስዕል የሚጀምረው ከቅድስት ስላሴ ጀምሮና ላይ ሲስል የቅድስት ስላሴን ሳለ ሌላ የሚሳለውን ነገር የፈጣሪን ሳልና መቤታችን ስዕል ላይ ሲደርስ ቁጭ ብሎ አሰበ እንደ ተለመደው ዝም ብሎ መሳል አልፈለገም ዝም ብሎ እንዴት አድርጌ ላሳምረው ብሎ አሰበ አሁን ስዕል የሆነ ስልታይና ኮፒ አድርገ ተጫጭራለ ዛሬ ሲጋራ ያጨሰው ሁሉ ስዕል እኔ አይቻቃለሁ የመቤታችንም የቅዱሳንን ስዕል ሲጋራ ያጨሰ የሚስል ሰው አይቻጋለሁ ያቦ የገብረ መንፈስ ቅዱስ አንዱ ገጽ ስል ሲጋራ እየተጨሰ የተሳለ ነው ባይሆን ስዕሉን ሲጋራ ያረክሰው አንዴ ከቀባሜሮን ተቀብቶ ስለሚገባ ችግር የለም ግን ነውሪ ነው አይደረግም በጾም በጸሎት ተወስኖ ቢቻል ሱባኤ ይዞ ባይሆን ስዕል የሚሳል በባዶ ሆድ ነው ህልመ ሌሊት በተሆነበት ቀን ስዕል አይሳልም እንደው አንዳንድ ጊዜ ሙያው ስላለ ብቻ መደናቆር ጥሩ አይደለም በንጽህና በጥንቃቄ እንደዘጊ አባቶች ነበር የሚስልና እንዴት አድርገን ኋላ አሰበ መይታችን ብቻ አይደለም ይሳለ እና በዚያ ማዶ መጀመሪያ ባንጻሩ ለማንጻሪያ ዲያብሎስን ስሎታል እና በጣም ጥርሱን አግጦ አይኑን አፍጦ ቀንዱን አንፈርጦ ጠቅላላ የቀረው ነገር የለም እዚህ ዓለም ላይ ዓለም የሚባለውን አስጠልታል ለነገሩ ሰይጣንን በነግራቸው ላይ በምንም ማስጠያ መንገድ ብስሉት ሰይጣንን ሊመስል አይችልም ምክንያቱም የሰይጣን ክፋቱ ክርፋቱ ፍጡር ሊገልጥ አይችልም ነውሩ ክፋቱ ሊገልጥ አይችልም ግን የቻለውን ያክል ነው ሐላጻላይ ሰናት ሲያልፍ አይው ዲታርጉን ይሳሉ ሐላ ዞር ሲል መይታችን ይሰላል ዝም ብሎ ያዋል እና በዙሪያው ላይ ገነትን ሳለ ብዙ አትክልት ጌጽ ያላችሁ በዙሪያው መላእክት እና ከላያንስቶ እየሳለ እንግዲህ ቅርጽ አውጥቶ ቀለም እየሰጠ ሲሄድ ኋላ እጇን ስሎ ጨርሶ ወደታች እየሳለ ያለ እንግዲህ ረጅም አይደል ላይ እና መሰላል አድርጎ መሰላሉ ላይ አልጋ አድርጎ አልጋው ላይ ነው የሚስላ በጣም ስለተበሳጨ በታች ሄዶ መሰላሉ መጥቶት ሄደ ጸላይ እንግዲህ እዛን እስቶ ሰውት እንግዲህ ታች ተፈጥፍጦ ነው የሚሞት ኒሞት ሊብሎ ማለት ነው እና እንግዲህ ልክ ሲለቅበት ኦ ብሎ ጮኸ የጮሃል ሰው ተሰብስቧል እና እሱ ዝም ብሎ ይጮሃለታቸው ያዩታል አረባከ ዝም በለልን ይባላል ምክንያቱም ቢወርቅ ነበር መጪው ያለበት እና ቀናብሉ ተይዟል ምንድነው ሲሎታች አሉ እጹብ ይላሉ ለምን ስሏናት እጇን ዘርግታ ያዘችው ለምን እጇን ስሎት ነበር አስቀድሞ ያዘችውና ምን አለችው ለላባቶችን ጨርሰ ዚው እንዳለ ብሎ መይታችን ይዛው እንግዲህ ስዕል ይዛው ስሏን ስሎ ጨርሶ ወርዷል ተመረቋል ተባርቋል በረከቷን አግኝቷል ይባላልና ጣይመ ፍቅሯ በረከቷ ይደረብን በረከቷ ይደረብን እንግዲህ ያው ነገ ከተቻለ 10 ሰዓት ላይ ለነገ ብቻ ሜላው ይጀምርና 10 ሰዓት ላይ ተጀምሮ ከዛ ትምርቱ ማጭር ነው የሚሆነው ከዛ ያው ያለውን ነገር ዝግጅቱን ተላማለት ማለት ነው የተናገረው እንትን አልነበርክ መሰል እንዳትረሱ አንዱ የነዳያን ነው ለመልሹ ሰርታችሁ ማስረከቡ በትችሉ ቀድማችሁ ሰውቴ የነዳያኑ ቀድሞ ይሰራ ቀድሞ ይለቅ ኋላ ዘግይቶ ይሄኛው ይሰራ ምክንያቱም ይሄኛው ለ11 ሰዓት ምናምን ነው መድረስ ያለበት ያኛው ግን ቀድሞ ለምሳ ሰዓት ቢደርስ ጥሩ ነው እኩሉ ለነዳያን እኩሉ ለኛ ይሆናል ማለት ነው እኛም ለበረከት ያመት በረከት አለን እኩሉ ነዳ ሁለት ስለመጣ ባጋጣሚ ብዬ ነው ባቦትናን እንደነገርኳችሁ ከዛ ውጪ ሂሳብ አሳውቁና 10ቱን አስቀድማችሁ አምጡት ትናንት ተናግረል አሁን ልቀም ይላስተውሳችሁ አምጡት ከዛ የተረፈውን ነገር ገንዘብ የሚተርፍ ከሆነ ስራ ስላለው ስለምንነጋገርበት እቺን አስተዋሳለው ነገ እናንተም ምናልባት የቀሩ ፍልሰታ የነበሩ ልጆች የቀሩ ካሉ ነው በሏቸው አንዳንድ ጉርሻም ቢሆን ንጉርስ ስራት ስላለ ነገ ያው ማንኛውም ሰው ለራሱ ማይጎርስበት ለሌላው ሰው የሚያጎርስበት ቀን ነው ብዙ ረድኤት ከመቤታችን ፍቅር የተነሳ ነገ ምንማረው ማጠቃለያ ትምርት ወላዲተ አምላክ በቅዱሳን ነቢያት ሳይሆን ቅዱሳን ነቢያት እንዴት እንዳመሰግኗት ነው ያየነው አይደለም ነገ መድኃኔዓለም ኢየሱስ ክርስቶስ ድንግል ማርያምን ያመሰገነበትን አንቀጽ እንደማጠቃለያ ትምርት ምንማር እሱ ነው እና ዘከመወደሳ መድኃኒነ ለእሙ ድንግል በሚል የነገው ትምርት ይከተላል ማለት ነው ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን